ሰላም እንደምናላችሁ ደውል ስፖርት ቤተሰቦች። ታዋቂ የኢትዮጵያ አትሌቶች ለበርካታ ዓመታት የሚፈጅ ጊዜ ቅጣት ተጥሎባቸዋል። በአሳዛኝ ሁኔታ ከሩጫው ዓለም ስለታገዱት አትሌቶች መረጃዎችን እንነግራቸዋለን። በአሜሪካ ቦስተን ግማሽ ማራቶን በሴቶች ኢትዮጵያን አትሌቶች ድል ቀንቷቸዋል። የሴቶችን አንጸባራቂ ድል የተመለከተ መረጃ እንነግራቸዋለን። በኢትዮጵያ ውስጥ ስለተካሄዱ ሌሎች ሩጫና ውጤታቸውም የምትሰሙት ጉዳይ ይኖራል። ከእግር ኳሳዊ መረጃዎችንም ወደ እናንተ እናደርሳለን። ለጥቂት ደቂቃዎች ከሁል ስፖርት ጋር አብረን እንድንዘልቅ አክብሮታዊ ግብዣችን ነው። መነሻችንን የምናደርገው ኢትዮጵያን አትሌቶችን በተመለከተ የተላለፈውን የቅጣት ውሳኔ ነው። የጸረ አበረታች ቅመሞች ሕግ ጥሰት በፈጸሙ አትሌቶች ላይ የቅጣት ውሳኔ ተላልፎባቸዋል። በዚህ መሰረት አትሌት ፀሐይ ገመቹ አትሌቲክስ ኢንተግሪቲ ዩኒት አትሌት ባዮሎጂካል ስፖርት ምርመራ ጉዳዩን ሲከታተል ቆይቶ ኦክቶበር 30 24 ባስተላለፈው ውሳኔ ከኖቬምበር 30 እስከ 24 ጀምሮ ለአራት ዓመት በማንኛውም ውድድር እንዳትሳተፍ አግዷታል። ይህ ብቻ አይደለም የሚያሳዝነው፣ ከ2020 እስከ ኖቬምበር 30 24 ጀምሮ ያስመዘገበችው ውጤት እንዲሰረዝና በማንኛውም ስፖርታዊ ውድድሮች ላይ እንዳትሳተፍ ቅጣት ጥሎባታል። ፀሐይ ገመቹ ታዋቂና ጎበዝ አትሌት እንደሆነች ይታወቃል። 25 ዓመቷ ላይ ነው የምትገኘው። ፀሐይ ገመቹ 3000 ሜትርን 8:33:42 በዱሃ 2020 በመሮጥ የግሏን ፈጣን ሰዓት ማስመዝገብ የቻለች አትሌት ነች። 5000 ሜትርን ደግሞ በዛው በዱሃ በ2019 14:29:60 የገባች ነች። በሄንገሎ 2021 10000 ሜትርን ደግሞ 30:19:29 በመግባት እንዲሁም ግማሽ ማራቶን በላረን 2023 ላይ 1:05:01 በመግባት ጥሩ ሰዓትን አስመዝግባለች። ባለፈው ዓመት ደግሞ በማራቶን በቶክዮ 2:16:56 በመግባትም ድንቅ ሰዓት ያስመዘገበችው አትሌት አሳዛኝ ቅጣት ተጥሎባታል። በአፍሪካ ጨዋታዎች ከዚህ በፊት በ2019 ራባት በ10 ሺህ ሜትር ወርቅ አምጥታለች። በዓለም የቤት ውስጥ ሻምፒዮና በ2019 በአራሆስ እንዲሁ የወርቅ ሜዳሊያ ማግኘት የቻለችው ይቺ አትሌት በቶክዮም እንግዲህ የብር ሜዳሊያ ባለቤት እንደነበረች ይታወቃል። አትሌት ፀሐይ ገመቹ በአሳዛኝ ሁኔታ ለአራት ዓመት ከሩጫው ዓለም መታገዷን ዛሬ ይፋ ተደርጓል። እንዲሁም ደግሞ ሌላኛው አትሌት ህብስት ጥላሁን አስረስ በቻይና ሀገር በነበረው ውድድር ላይ ትራሜኮሊን አክቶድ የተባለውን የተከለከለ ንጥረ ነገር በሽንት ናሙና ላይ በመገኘቱ ጉዳዩን በአትሌቲክስ ኢንቴግሪቲ ዩኒት ኤአይዩ ሲታይ ቆይቶ ነበረ። ኖቬምበር 8 2024 በተላለፈ ውሳኔ መሰረት ጁን 3 2024 ጀምሮ ለሁለት ዓመት ከማንኛውም ስፖርት ውድድር እንዳትሳተፍ እገዳ ተጥሎባታል። እገዳ የተላለፈበት ሶስተኛው የኢትዮጵያ አትሌት ደግሞ ሳሙኤል አባተ ዘለቀ ይባላል። ፌብርዋሪ 29/2023 በኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ውጤት አስተዳደር ከውድድር ውጭ በተወሰደ የሽንት ናሙና የተከለከለ አበረታች ቅመም ወይም ኢፒዮ ወስዷል የተባለውን ንጥረ ነገር በሰውነቱ ተገኝቷል። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በመጀመሪያ ደረጃ ዳኝነት ሰሚ ሲታይ ቆይቶ በኦክቶበር 11 2024 በተላለፈው ውሳኔ መሰረት አፕሪል 17 2024 ጀምሮ ለሁለት ዓመት ከማንኛውም ስፖርት ውድድር እንዳይሳተፍ እገዳ ተጥሎበታል። እንግዲህ ኢትዮጵያ በተመሳሳይ አትሌቶቻችን በርካታ ውድድሮችን እንደሚያሸንፉ ይታወቃል። ይህኛው አትሌትም ገና 25 ዓመት ላይ ነው የሚገኙ። ፀሐይ ገመቹም 25 ዓመቷ ላይ መሆኗን ተከትላ ገና ወደፊት ተስፋ የተጣለባቸው አትሌቶች ነበሩ። በዚህ እንግዲህ ሳሙኤል አባተም 1500 ሜትርን 3:32:80 በሄንግሎ 2021 እና እንዲሁም ደግሞ በማይል ውድድር 3:55:23 በወስሎ የነበረው አትሌት ነው። በ20 ሳመር ኦሎምፒክም ለመሳተፍ ባደረገው ውድድር 3:32:80 ጥሩ ጊዜን ማስመዝገቡ ይታወቃል። ቃል በጥር 21 ደግሞ በ1500 ሜትር የፕሪ ኦሎምፒክ ማጣሪያ ውድድር ላይ ታደሰ ለሚና ከበደ እንዳለን ተከትሎ ሶስተኛ ሆኖ በ3 41 60 አጠናቆ ነበር። ኢትዮጵያ ስሟ በአትሌቶች የሚመሰገነውን ከፍ ብሎ ሰንደቅ ዓላማ የሚውለበለበውን ያህል በእንዲህ አይነት ደግሞ ጸረ አበረታች መድኃኒት የአትሌቶቹም የአትሌቶችም ስም ይጠፋል እና እናንተ እንዴት አያችሁት? ያን ነገር አግባብ ነው ወይ? አስተያየታችሁን አጋሩን። ቅጣት ውስጥ ተገቢ ነው ብላችሁ ታስባላችሁ ወይ የሚለውን አጋሩን። እኛ መረጃችንን እንቀጥል። በቦስተን ግማሽ ማራቶን የኢትዮጵያ ሴት አትሌቶች አንጸባራቂ ድል አስመዝግበዋል። ፈንታ የበላይነት 7:26 ገብታለች። መስታወት ፍቅር 7:27 እንዲሁም መልክናት ውዱ ደግሞ 7:30 ገብታለች። በነገራችን ላይ ከአንድ እስከ ሶስት ኢትዮጵያ ናቸው ያዙት። ፈንታ የበላይነት፣ መስታወት ፍቅሩ፣ ሰናይት ጌታቸው ከአንድ እስከ ሶስት ሲወጡ መልክናት ውዱና መብሪት ግዴ ደግሞ 5 እና 6 በመውጣት አራተኛ ከገባቸው ኬንያዊት ውጭ ኢትዮጵያን አትሌቶች
በአስደናቂ ሁኔታ ውድድሩን ማሸነፍ ችሏል። ሌላኛው እሁድ የተደረገው የ30 ኪሎ ሜትር የጎዳና ላይ የሩጫ ውድድር ነው። በሴቶች እንግዲህ ትዕግስት ግርማ ከፌዴራል ማረሚያ ቤት ሁለተኛ፣ ጽጌ ኃይለ ስላሴ ከኢትዮ ኤሌክትሪክ እና ሩታ ጋር ከፌዴራል ማረሚያ ቤት እስከ አንድ እስከ ሶስት ያለውን ይዘዋል። ሮዛ ደረፌ፣ መሰረት አለማየሁ፣ ጠጅቱ ስይም ቀጣዩን ደረጃዎች በመያዝ አጠናቀዋል። በወንዶች ኃይለማርያም ኪሮስ ከኢትዮጵያ ኤሌክትሪክ፣ አሰፋ መንግስቱ በግልና በየልኝ ተሻገር ከኢትዮጵያ ኤሌክትሪክ ከአንድ እስከ ሶስት ሲወጡ ዋንጫ ተሸላሚ። በሴቶች ኢትዮ ኤሌክትሪክ በ22 ነጥብ አንደኛ ዋንጫ ተሸላሚ ሲሆኑ ፌዴራል ማረሚያ በ24 ነጥብ ሁለተኛ፣ ኦሮሚያ ፖሊስ በ50 ነጥብ ሶስተኛ በመሆኑ ውድድራቸውን ሲያጠናቅቁ፣ በወንዶች ኢትዮ ኤሌክትሪክ በ19 ነጥብ አንደኛ ዋንጫ ተሸላሚ፣ ኦሮሚያ ፖሊስ በ40 ነጥብ ሁለተኛ እና ኢትዮጵያ ንግድ ባንክ በ76 ነጥብ ሶስተኛ በመሆን አጠናቀዋል። ሌላኛው ለበጎ አድራጎት የተደረገው ና በመቀሌ የተከናወነው የፍሬምናጦስ የ5 ኪሎ ሜትር ውድድር ነበር። በወንዶች በሪሁ ተስፋዬ ከማይጨው፣ በሪሁ ባይራይድ ከጉና ስፖርት ክለብ ና አታክልት ኪዳኑ ከጉና ስፖርት ክለብ ከአንድ እስከ ሶስት ሲያሸንፉ፣ በሴቶች ዮርዳኖስ ጸጋብ ከጉና ስፖርት ና ዘማን በርሀ ከዋልታ ፖሊስ እንዲሁም ማረግ ተስፋይ ከሱር ኮንስትራክሽን ከአንድ እስከ ሶስት ያለውን ደረጃ በመያዝ አጠናቀዋል። ክቡራትና ክቡራን የሁል ስፖርት ቤተሰቦች መረጃችን ቀጥሏል። የማንቸስተር ዩናይትድ አዲሱ አሰልጣኝ ሩበን አሞሪም የስፖርቲንግ ሊዝበን የመጨረሻ ጨዋታውን አድርጎ በድል አጠናቋል። እስከ 27 ማንቸስተር ዩናይትድን ለመረከብ ስምምነት ላይ የደረሱት የ39 ዓመቱ ሩበን አሞሪም የስፖርቲንግ ሊዝበን የመጨረሻ ጨዋታውን ትናንትና ምሽት ከብራጋ ጋር አድርጓል። በፖርቹጋል ፕሪሚየራ ሊጋ 11ኛ ሳምንት ተጠባቂ ጨዋታ ስፖርቲንግ ሊዝበን ከብራጋ 2-0 እየተመራ ነበር። ይሁን እንጂ የአሞሪም ልጆች በመጨረሻዎቹ 13 ደቂቃዎች ውስጥ አራት ግቦችን አስቆጥረው 4-2 አሸንፈው ከአሰልጣኛቸው ጋር በድል ተለያይተዋል። ተቀይሮ የገባው ኮንራድ ሃርደር ሁለቱን የስፖርቲንግ ሊዝበን የማሸነፊያ ግቦች ከመረብ አሳርፏል። ባለሜዳው ብራጋ ሪካርዶ ሆርታ ባስቆጠራቸው ሁለት ግቦች ሲመራ አምሽቷል። የሩበን አሞሪም ስፖርቲንግ ሊዝበን ያደረጋቸው 11ም ጨዋታዎች አሸንፏል። በእነዚህ ጨዋታዎች 39 ግቦችን በተጋጣሚ ቡድን ላይ ሲያስቆጥር አምስት ግቦች ብቻም ተቆጥረውበታል። ፖርቹጋላዊው አሰልጣኝ ሩበን አሞሪም ዛሬ ወደ እንግሊዝ እንደሚጓዙ ይጠበቃል። አሰልጣኙ በብሔራዊ ቡድን ጨዋታው መቋረጥ በኋላ የእንግሊዝ ፕሪምየር ሊግ ሲመለስ ማንቸስተር ዩናይትድ ከኢፕስዊች ታውን ጋር በሚያደርገው የ12ኛ ሳምንት ስራቸው እንደሚጀምሩ ይጠበቃል። በሌላ ትናንት ተጠባቂ ጨዋታ ባይነፊካ ፖርቶን 4-0 ሲያሸንፍ አንሄል ዲማሪያ በጨዋታና ፍጹም ቅጣት ምት ሁለት ግቦችን አስቆጥሯል። ስፖርቲንግ ሊዝበን በ33 ነጥብ የደረጃ ሰንጠረዡን ሲመራ ፖርቶ በ27 ና በኔፍካ በ25 ነጥቦች ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ወደ ሌላ መረጃ ስንሻገር በትናንትናው ዕለት ከቼልሲና አርሰናል ጨዋታ በኋላ አነጋጋሪው ጉዳይ ማርቲን ኦዲጋርድ ነበር። ጨዋታው ካለቀ በኋላ ማርቲን ኦዲጋርድ ደክሞት እንደነበረ ታይቷል። ትንፋሽ አጥቷል። መቆም አቅቶት በሜዳው ላይ ቀርቅሮ ነበር። ምክንያቱም በጣም ስለደከመ ነው። ከስድስት ሳምንታት ጉዳት በኋላ ይሄ መጀመሪያ የማርቲን ኦዲጋርድ አጀማመር ቢሆንም ካፒቴኑ በዚህ ደርቢ ለአርሰናል ያለው ሁሉን ሰጥቷል ማለት ይቻላል። ካፒቴኑ ከመጀመሪያው ደቂቃዎች ጀምሮ እስኪደክም ድረስ በቁርጠኝነትና በትልቅ መንፈስ በመታገል ሌሎች የቡድን አጋሮች እንዲበረታቱ ማድረጉ ግን እርግጥ ነው። ትናንትና ምሽት ደግሞ ማርቲን ኦዲጋርድ ለምን የዚህ ክለብ ካፒቴን እንደሆነ በድጋሚ አይተናል ሲሉም የአርሰናል ደጋፊዎች አሞካሽተውታል። አርሰናል ከጉዳት የተመለሱ ወይም እንደ ካይ ሃቨርትዝን ጭንቅላታቸው እየደማ የሚጫወቱ ተጫዋቾች ቢኖሩትም ሁሌም ከፍተኛ የትግልና የማሸነፍ መንፈስ ማሳየታቸው ለክለቡ ውጤት እንደ ምክንያት ይጠቀሳል። አንድ ነጥብ ማርቲን ኦዲጋርድና ቡድኑ ሙሉ በሙሉ ከስታንፎርድ ብሪጅ ወስዶ መመለስ እንዲረኩ የሚያደርግ ነገር አይደለም። ትናንት ግን የቡድኑ አጠቃላይ ብቃት ካለፉት ግጥሚያዎች በተሻለ መልኩ ነበር ማለት ይቻላል። አሁን ላይ ከመሪው ያለው የነጥብ ልዩነት ትልቅ ቢሆንም የውድድር ዘመኑ ገና ረጅም ነው። ክለቡ አርሰናል ጨዋታውን በድል ቢያጠናቅቅ ብዙ ጎሎች የሚያስቆጥርበት ጊዜ በቅርብ ይመጣል ብለው ደጋፊዎች ተስፋ ያደርጋሉ። የመጨረሻ ውጤት ግልጽ የሚሆነው በግንቦት ወር ላይ ነው። ለብሔራዊ ቡድኑ ያልተጠሩ ተጫዋቾች ግን የረፍት ጊዜ በማሳለፍ ሙሉ ኃይላቸውን ለመታገል ይመለሳሉ ተብሎ ይጠበቃል። ሌሎች ለሀገራት የተጠሩ ደግሞ ከጉዳት ነጻ ሆነው ሀገራዊ ግዴታዎችን ተወጥተው በሰላም ይመለሳሉ ብለው የአርሰናል ደጋፊዎች ተስፋ ያደርጋሉ። ለማንኛውም የእንግሊዝ ፕሪምየር ሊግ ሊቨርፑል በ28 ነጥብ፣ ማንቸስተር ሲቲ በ23 ነጥብ ይመራል። ቼልሲ በ19 ነጥብ ሶስተኛ ነው። አርሰናል በጎል ተበልጦ በ19 ነጥብ አራተኛ
ሁለተኛ ነው። ኖቲንጋም ፎረስት ብራይተን እንዲሁ በጎል ተበልጠው ነው እንጂ ተመሳሳይ 19 ነጥብ አላቸው። ፎልሃም፣ ኒውካስትል፣ አስቶን ቪላ 18 ነጥብ ዘው ይከተላሉ። ሳውዝሃምፕተን የመጨረሻው ወራጅ ቀጠና ነው፣ 4 ነጥብ አለው። ወልቭስ 6 ነጥብ አለው፣ 19ኛ ነው። ክሪስታል ፓላስ ሌላኛው ሳውዝሃምፕተን ነው ወልቭስን ተከትሎ እየወረደው ክለብ ሲሆን ከ18 19 13 ያለውን ደረጃ ይዘዋል ማለት ነው። በስፔን ላሊጋ ደግሞ ባርሴሎና በ33 ነጥብ አንደኛ ነው። ሪያል ማድሪድ በ27 ነጥብ፣ አትሌቲኮ ማድሪድ በ26 ከአንድ እስከ 3 ሲሆኑ ቪያሪያል ደግሞ 24 አለው። ኦሳሱና በ21 እንዲሁም አትሌቲኮ ቢልባኦ፣ ሪያል ቤትስ፣ ሪያል ሶሽዳድ ከአንድ እስከ 8 ባለው ደረጃ ውስጥ ይገኛሉ። እንዲሁም ደግሞ ስፓኞል፣ ሪያል ቫላዶሊድ እና ቫሌንሺያ የወራጅ ቀጠናው ላይ የሚገኙ ናቸው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኩላችሁ የአትሌቲክስና የውጭ እግር ኳስ መረጃዎች እነዚህን ይመስላሉ። በቀጣይም ሌሎች አዳዲስ መረጃዎችን ሳገኝ ወደ እናንተ አደርሳለሁ። ላይክ፣ ሼር፣ ሰብስክራይብ በማድረግ ስለኢትዮጵያ አትሌቲክስ ቀዳሚ መረጃ ያግኙ። ሊስተካከል የምትሉት ካለ ኮሜንት ቦክስ ላይ ጻፉልኝ። አሁን አበቃው። መልካም ጊዜ።